ሰላም ጤና ይስጥልን እንዴት አላችሁ የባራህ ቴክ ቤተሰቦች ተስፋ ነኝ ዛሬ በአዲስ ክላውድ ማይኒንግ ዌብሳይት ተገናኝተናል ለባራህ ቴክ አዲስ ሆናችሁ ሰብስክራይብ እንድታደርጉ ይሄን ቪዲዮ ደግሞ ላይክ በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ እንዲሁም ሰብስክራይብ ካረጋችሁ በኋላ የደውል ምልክቷን ኦል በማድረግ ሁሌ የምለቃቸው ቪዲዮዎች እንዲደርሱ እንድታደርጉ በአክብሮት ጋብዛለሁ ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ እመልሳለሁ የሳይቱን ሊንክ ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በሱ እንድትገቡ መጋብዛለሁ ስለምታረጉልን መልካም ነገር ሁሉ በማመስገን ነው መጀመሪያው ይሄው እዚህ ጋር እንደምታዩት ሳይን አፕ የምትለዋን ከታች ወይ ደግሞ ከላይ ደግሞ ሳይን አፕ የምትለው ከሁለት አንዱን አንዴ እንጫነዋለን ልክ እሱን ስንጫነው ወደሚቀጥለው ፔጅ ይወስደናል እዛኛው ፔጅ ላይ ስንሄድ ደግሞ መሙላት ያለብን ፎርም አለ ይሄው እነኛ ፎርሞች ምንድነው ስንል አካውንት ኢንፎርሜሽን በስተግራ በኩል በቀይ ደግሞ ፔመንት ሲስተም ይላል አካውንት ኢንፎርሜሽን ላይ ሙሉ ስማችሁን መጀመሪያ ላይ ታስገባላችሁ ዩዘር ኔም ወይ ደግሞ የዌብሳይቱን የምትጠቀሙበት ዩዘር ኔም ፓስወርዱን እንደገና ድጋሚ ፓስወርዱን ትጽፉና ኢሜይላችሁን ሁለት ቦታ ጽፋችሁ ሴኩሪቲ ኩዌስችን ነገ ላይ ብትረሱት የምትመልሱትን ከዛ ደግሞ ፔመንት በቢትኮይን በላይትኮይን በፈለጋችሁት የምታደርጉበትን ከዛ አምጣችሁ ፔስት ታደርጉና አምናት ሮቦት የምትለውን ክሊክ አድርጋችሁ ቀጥታ ሬጂስትሬሽን የምትለዋን አንዴ ትጫናታላችሁ ልክ እሱን ስትጫናችሁ እንደዚህ ይላል ታንክ ዩ ፎር ዮር ሬጂስትሬሽንስ ሬጂስተር ስላደረጋችሁ አመሰግናለሁ ይላችኋል ከዛ ግን ድጋሚ ሎጊን ማድረግ አለባችሁ ክሬት ባደረጋችሁት አካውንት ይላችኋል እሺ ትሉና ከዛ ከላይ ሄዳችሁ ሎጊን የምትለውን ስትጫኑ ዩዘር ኔም እና ፓስወርድ ያመጣል አምናት ሮቦት የምትለውን ሪካፕቻን ክሊክ ታደርጋላችሁ አሁን እዚህ ጋር ሞተር ሳይክል ብሎኛል እሱን ቬሪፋይ እናደርጋለን ከዛ ቀጥታ ምንድነው የምንለው ሎጊን እንለዋለን ልክ ሎጊን ስንለው እንደዚህ አሁንም ድጋሚ ሮቦት አለመሆናችሁን ቼክ ካደረገ በኋላ ወደ ዳሽቦርድ ይወስዳችኋል ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በሱ ስትገቡ 200 ጊጋሃርዝ ማይኒንግ ፓወር ያለው ቦነስ ይሰጣችኋል ማለት ነው 100 ጊጋሃርዝ ፐር ሰከንድ ማይኒንግ ፓወር ያለው ዳሽቦርዱ እንደምታዩት ይሄን ይመስላል አሁን ይኸው እዚህ ጋር እንደምታዩት ማይን እያደረጋል ስለዚህ ማይኒንግ ስፒድን መጨመር ፈልጋለሁ ካላችሁ ከላይ በስተግራ በኩል ስፒድ አፕ ማይኒንግ የምትለዋን አንዴ እንጫናታለን ከዛ የመጀመሪያው ስታንዳርድ ኮንትራክት ሲሆን 1000 ጊጋሃርዝ ፐር ሰከንድ ማይኒንግ ለ10 ቀን ምናገኝበት ሲሆን እሱም ደግሞ $10 ኢንቨስት አድርገን $1.1 በየቀኑ ስናገኝ በወሩ መጨረሻ ወይ ደግሞ በቀኑ መጨረሻ $11 ይኖራል ሁለተኛው አውቶ ኮንትራክት ሲሆን 3000 ጊጋሃርዝ ፐር ሰከንድ ለአንድ ወር ሚፈጅ ሲሆን $30 ኢንቨስት እናደርግና በየቀኑ $1.35 ጌን ማድረግ እንችላለን ማለት ነው ሶስተኛው አማራጫችን ቴስላ ኮንትራክት ሲሆን 30000 ጊጋሃርዝ ፐር ሰከንድ ማይኒንግ ለ30 ቀን እሱንም ደግሞ ለማግኘት ከ300 እስከ $500 ኢንቨስት ማድረግ ሲጠበቅብን በየቀኑ ከ16.5 እስከ $27.5 ማግኘት እንችላለን ማለት ነው አራተኛው ፋራዴይ ኮንትራክት ሲሆን 100,000 ጊጋሃርዝ ፐር ሰከንድ ማይኒንግ ስፒድ ያለው ሲሆን እሱንም ለማግኘት ደግሞ ከ1000 እስከ $2,000 ኢንቨስት እናደርጋለን በየቀኑ ከ58 እስከ $117 እናገኛለን እያልን ስንኖር BMW ኮንትራክት አለ 500,000 ጊጋሃርዝ ፐር ሰከንድ ማይኒንግ ፓወር ነው እሱም ደግሞ $5,000 ኢንቨስት እናደርግና በየቀኑ $308 እናገኛለን ሌላው 1 ሚሊዮን ጊጋሃርዝ ፐር ሰከንድ ነው ሌላው ደግሞ 2 ሚሊዮን ከዛ 5 ሚሊዮን እዚህ ጋር እኔ ፋይናንሻል አድቫይዘር አይደለሁ እንደመረጣችሁ እሱን ሲስተሙ ከመረጣችሁ በኋላ ዲፖዚት ፍሮም ኢንተርናል ከራሳችሁ ዲፖዚት የምታደርጉበት እዚህ ጋር ደግሞ ዲፖዚት የምታደርጉበትን ክሪፕቶ አማራጮችን ሁሉ ይደረድርላችኋል ለምሳሌ አሁን በ$10 በዩኤስዲቲ ኢንቨስት አደርጋለሁ ካላችሁ እዚህ ጋር 10 ጽፍ ያለው ከረንሲ መርጫለሁ ከዛ ዋሌት አድሬስ ያመጣላችኋል የምታገኙት ትርፋችሁ ይነግራችኋል $11 በ10ኛው ቀን ማይኒንግ ስፒዳችሁ 1000 ጊጋሃርዝ ፐር ሰከንድ እንደሆነ ይነግራችኋል ቀጥታ ሄዳችሁ ለዚህኛው አካውንት ኮፒ ብላችሁ ትረስትም ይሁን ባይናንስ ዋሌታችሁ ላይ ወስዳችሁ ፔስት በማድረግ $10 ኢንቨስት አደርጋላችሁ በየቀኑ $1.1 ስታገኙ በ10 ቀን $11 ታገኛላችሁ ዩር ማይነር ሚለው ኢንቨስት ያደርጋችሁትና የገዛችሁት የማይነር መጠን አሁን እዚህ ጋር ይሁሉት ያሉትን ያሳየናል ኢንቨስት ያደርጋችሁት ካለ እዚህ ጋር ነው የምታገኙት ለስንት ቀን ፕላናችሁን በሙሉ ታዩታላችሁ ማለት ነው ለባራህ ቴክ አዲስ ሆናችሁ ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በሱ ስትገቡ ደግሞ 100 ማይነር ወይ ደግሞ 100 ጊጋሃርዝ ፐር ሰከንድ ማይኒንግ ስፒድ ይኖራችኋል ማለት ነው ፍሪ ነው ከፈለጋችሁ ደግሞ ኢንቨስት ማድረግ ትችላላችሁ ማይኒንግ ስፒዳችሁ እንዲጨምር ዩር ሪፈራል የምትለው ለሰዎች ደግሞ በተለያዩ ሶሻል ሚዲያዎች አሁን እዚህ ጋር እንደምታዩት
00 ነው የኔ በተለያዩ ሶሻል ሚዲያዎች ሪፈር በማድረጋችሁ ኮሚሽን ታገኛላችሁ ማለት ነው ያም ሊንካችሁን ተነግሯችኋላችሁ በእናንተ ሊንክ ሲገቡ ማለት ስለዚህ ይሄ LTC አውቶ ማይኒንግ ሌጂት ነው ስለዚህ frequently asked question ላይ ስንመጣ ደግሞ የተለያዩ ጥያቄዎች አሉ እነኛ ጥያቄዎች ምንድነው ግር የሚላችሁ ነገር ካለ ስንት ፔመንት ነው መቼ ነው ማውጣት የምችለው ክፍያ ሜተዱ ምን ይመስላል የተለያዩ ጥያቄዎች አሉ እዚህ ጋር ከላይ ጀምሮ እስከ ታች ድረስ ብንወርድ የተለያዩ ጥያቄዎች አሉ መልቲፕል አካውንት መክፈት ይችላል ወይ አይቻልም እንደገና ደግሞ ሚኒመም ዊዝድሮዋሉ ስንት ነው በስንት ቀን ውስጥ ፔመንት ይደርሰኛል አውቶ ላይትኮይን የተባለው ዌብሳይት ምንድነው እያንዳንዱን እዚህ ጋር እየመጣችሁ ፕላስ ሚለውን በተን እየነካችሁ ማየት ትችላላችሁ በዚህ አጋጣሚ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌ ያለው በዛ ተጠቀሙ ለባራቴክ አዲስ ይሆናችሁ ደግሞ ሰብስክራይብ ያረጋችሁ ይሄን ቪዲዮ ላይክ በማድረግ እንድታበረታቱን ለጓደኞቻችሁም ደግሞ ይጠቅማል ብላችሁ ካሰባችሁ ሼር እንድታረጉ በአክብሮት ጋብዛችኋለሁ አሁን ወደ ቪዲዮ ስንመለስ አሁን ለምሳሌ እዚህ ጋር ሚና how can I withdraw ይላል እንዴት ነው withdraw የምናደርገው ስንል ይሄው አካውንታችን ላይ ሎጊን እናረጋለን ከዛ በኋላ ፔመንት ሪኩዌስት ባለን ከረንሲ ለምሳሌ በUSDT በTRX በየትኛው ነው የሚለውን እናያለን ሚኒመሙ ስንት ነው $10 ነው ሚኒመም ኢንቨስት የምናደርገው ማለት ነው እንዲሁም ደግሞ ቦንቲ ወይ ደግሞ ቦነስ ፕሮግራም አለ እነኛ ቦነስ ፕሮግራሞች ብዙ ናቸው ለምሳሌ የፌስቡክ ቦንቲ ከ0.1 እስከ $50 ልናገኝ የምንችልባቸው አጋጣሚዎች አሉ እነሱ ምንድነው ፌስቡክ ግሩፕ ላይ ፖስት በማድረግ ጓደኛ ኢንቫይት በማድረግ ስለ ዌብሳይቱ ገለጻ በመስጠት ሊሆን ይችላል የዩቲዩብ ደግሞ ዩቲዩብ ካላችሁ ከ0.1 እስከ $500 ድረስ ልታገኙ የምትችሉበት ሌጂት የሆነ እንዲሁም ደግሞ ፐብሊክ የሆነ ዩቲዩብ ቻናል ሊኖራችሁ ይገባል ማለት ነው እዛ ላይ ፖስት አደርጋላችሁ ስለዚህ ቪዲዮ ተሰሩና በዛም ደግሞ ማግኘት ትችላላችሁ እንዲሁም ደግሞ ዋትስአፕ አለ እንዲሁም ፎረም የተለያዩ ፎረሞችን ክሬት በማድረግ ግሩፖችን ጉግል ግሩፕ እነኚህ በሙሉ ቦንቲ አማራጮች ናቸው ልክ እሱን ከሰራችሁ በኋላ ግን ክሌም ለማድረግ ቦነሳችሁን ሬጂስተር ሜምበር መሆን አለባችሁ ከዛ ያለውን ነገር በምን እንደሰራችሁ እዚህ ላይ ተለቁና ኢሜል ታረጋላችሁ ከዛ በኋላ በ72 ሰዓት ውስጥ ወይ ደግሞ በ3 ቀን ውስጥ ያገኛችሁትን ሪዋርድ ይመልሱላችኋል ማለት ነው ሲምፕል ይሄን ያህል ቀላል ነው ማለት ስለዚህ እኔ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ ከፈለጋችሁ በፍሪ ካልፈለጋችሁ ደግሞ ኢንቨስት አድርጋችሁ ማይን ማድረግ ትችላላችሁ እዚህ ጋር እኔ የምነግራችሁ እኔ ፋይናንሻል አድቫይዘር አይደለሁም በመረጣችሁት አማራጭ ግን በራሳችሁ ሪስክ መውሰድ ትችላላችሁ ዊዝድሮ ለማድረግ ሚኒመም $10 ሲሆን ከረንሲያችሁን ትመርጡና እዚህ ጋር ካሉት ከላይትኮይን ከዶጅኮይን ከቢትኮይን ከቲአርሲ ወይ ደግሞ ከዩኤስዲቲ ኢንቨስት ካረጋችሁት ወይ ደግሞ ከሰበሰባችሁት በኋላ ዊዝድሮ አማውንቱን ታስቀምጡላችሁ ከዛ በኋላ ቀጥታ ዊዝድሮ ትላላችሁ ብዙም ደቂቃዎችን አይፈጅም ወዲያው ነው ዊዝድሮ ፕሮሰስ የሚደረግላችሁ ማለት አሁን ማይኒንጉ ቀጥሏል አሁን እንደከፈትኩት ይሄው ወደ 3400 ሳቶሺ ሰርቶልኛል ማለት ነው ስለዚህ ለባራቴክ አዲስ ሆናችሁ ሰብስክራይብ አድርጉ ታች ባስቀመጥኩት ሊንክ ግቡ በሌላ ቪዲዮ እስክንገናኝ ሰላም